እሺ እንዴት ናችሁ? ዛሬ ስለ C++ ነው ማስረዳችሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ቻናሉን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ምክንያቱም በየቀኑ የምሰራችሁ አዳዲስ የፕሮግራሚንግ ላንጉጅ ወይም C++ ቱቶሪያሎችን የማየት አጋጣሚ ይኖራችኋል ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት አድርገን ሁለት ነምበሮችን ወይም ደግሞ ሁለት የተለያዩ ቁጥሮችን የነሱን አዲሽን፣ ሳብትራክሽን፣ ማልቲፕሊኬሽን እንዲሁም ዲቪዥን ወይም ደግሞ ማቴማቲካል ኦፕሬሽን ባይ ዩዚንግ ይህንን C++ ፕሮግራሚንግ በመጠቀም እንዴት መስራት እንችላለን የሚለውን በሚገባ ማሳያችሁ ነው የሚሆነው ማለት ነው። አሁን እንዳያችሁት ከሆነ ማትስ የሚል ፋይል ኔም ክሬት አድርጌያለሁ። ሁሌም አዲስ ነገር ከምጽፉ ጀስት ዩ ካን ዩዝ ዋት ፈርስት ሜን ሲፒ የሚል ወይ ደግሞ ሁሌ C++ ወይ ደግሞ ሁሌም ይህንን ኮድ ብሎክ አይዲ ስከፍቱ ልታገኙ የምትችሉትን እሱ ምን ትላላችሁ ማለት ነው፣ ትከፍታላችሁ ማለት ነው። ሜን ሲፒ የሚለው ስከፍቱት መጀመሪያ ሁሌም ቢሆን ይህንን ኮድ ብሎክ አይዲ ስከፍቱ የምታገኙትን ፕላትፎርም ታገኛላችሁ ማለት ነው። እዚህ ጋር ለዛሬ ባለፈው እንዳሳያችሁ ይሄ ለዛሬ አያስፈልገኝም ማለት ነው። እንደነገርኳችሁ ምንድነው የተለያዩ ሁለት ቁጥሮችን ኢኒሻል አድርግና የነሱን አዲሽን፣ ሰብትራክሽን፣ ማልቲፕሊኬሽን እንዲሁም ዲቪዥን መመሳሪያ ይሆናል ማለት ነው። አሁን እዚህ ጋር ቁጥር በመጠቀምበት ጊዜ ዳታ ታይፖችንም የግድ ዲክሌር ማድረግ አለብኝ። ዳታ ታይፕ ማለት ምንድነው? የዛ ቁጥር በምንድን ነው የተወከለው? ኢንቲጀር ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ደብል ሊሆን ይችላል። የፈለጋችሁት ማቴበር ግን ለምሳሌ ዳታ ታይፕን በኢንቲጀር ዲክሌር ካደረኩት እኔ ያንን ዲክሌር ያደረኩትን ቫሪያብል እስከ ቱ ዘ ፓወር ኦፍ 32 ፕላስ ቱ ዘ ፓወር ኦፍ 16 ፕላስ ቱ ዘ ፓወር ኦፍ ሰምቲንግ ድረስ ምንድነው ቁጥሩን አሳይን ማድረግ እችላለሁ ማለት ነው። ለምሳሌ ዛሬ እስኪ አንድ ቫሪያብል ለምሳሌ ዲክሌር ያደርግ ኢንት ያደርጉት ለምሳሌ ዲክሌር ስታደርጉ ሰሚኮሎን ብቻ ላይ መሳት የለባችሁ ማለት ነው። ግን ዲክሌር አድርጋችሁ ለምሳሌ እዚህ ጋር a ኢኳል ዊዝ 2 ማለት ትችላላችሁ፣ ወይም ደግሞ አት ዘ ሴም ታይም ዲክሌርን አሳይን ማድረግ ትችላላችሁ ማለት ነው። እንደዚህ ሁለቴ ሜሞሪ ሳይዝም ከማበዛ ባጭሩ ምንድነው ኢኳል አድርጌ ቁጥሩን ጀስት አሳይን አድርጌ ማለት ይችላል። ለምሳሌ 12 አልኩትኝ ከዛ ኢንቲጀር አሁን የሁለተኛው ነምበር ዊዝ ዳታ ታይፕ ኢንቲጀር የሆነ ቢ ምን 4 ልበለው ከፈለኩ ወይ ደግሞ 3 ልበለው ከፈለኩ አሁን እዚህ ጋር ምንድነው ማድረገው ማለት ነው። ከዛ በኋላ አሁን አዲሽን፣ ሳብትራክሽን፣ ማልቲፕሊኬሽን እና ዲቪዥን እየሰራው ስለሆነ አራት ቫሪያብል ክሬት ማድረግ ትችላላችሁ። ያ ማለት እነዛ ቫሪያብሎች ምን የሚሰሩ አዲሽን፣ ሰብትራክሽን፣ ማልቲፕሊኬሽን እንዲሁም ዲቪዥን የሚሰሩ ማለት ነው። ከፈለጋችሁ ቫሪያብል ዲክሌር አድርጋችሁ ማለት ትችላላችሁ። አለዛ ደግሞ ፕሪንት አውት የሚሆንላችሁ ፖይንት ወይ ደግሞ የሚሆንላችሁ ቦታ ትገቡና ወይም ሲ አውት ብላችሁ a + b ማለት ትችላላችሁ፣ ሌላ አዲስ ቫሪያብል ክሬት ከማድረግ ማለት ነው። ግን አሁን እንዴት ቫሪያብል ክሬት አድርጋችሁ ማውጣት እንዳለባችሁ ላሳያችሁ። ፈርስት ኢንት ሲ ይላለው ሲ ኢንት ዲ ከፈለጋችሁ ኢንት ዲ ማለት ትችላላችሁ። ግን 10 ኢንት ከመል በአንድ ዳታ ታይፕ ብቻ ተጠቅሜ አራቱንም ማድረግ እችላለሁ፣ አንዴ ዲክሌር ማድረግ እችላለሁ ማለት ነው። ሲ ዲ ኢ ዋት ኤፍ በአንዴ አራቱንም ዲክሌር አደረኩኝ ማለት ነው። አሁን ምንድነው ማድረግ አሳይን ነው ማድረግ። እንግዲህ ሲ ምንድነው የሚሰራው፣ ዲ ምንድነው የሚሰራው፣ ኢ ምንድነው የሚሰራው እንዲሁም ኤፍ ምንድነው የሚሰራው የሚለውን ደግሞ አሳይን ወይ ደግሞ ኢኒሻላይዝ አድርጋለሁ ማለት ነው። ሲ ለምሳሌ ፎር ኢንስታንስ ምን ማድረግ እችላለሁ፣ አዲሽን ነው የሚሰራልኝ የፈለኩት ምን አደርጋለሁ ማለት ነው a + b ኦኬ a + b አደረኩኝ። ከዛ ሰሚኮሎን የለብኝም ምክንያቱም ስቴትመንት ነው የጻፍኩ ያለሁት። ከዛ ምንድነው e ማለት d ደግሞ ምንድነው የሚሰራኝ ያለው ሳብትራክሽን ነው፣ a - b ያደርጋለሁ። ከዛ ሰሚኮሎን እንዲሁም e ምንድነው ይሄ ደግሞ ሳብትራክሽን ነው ሊሰራልኝ የፈለኩት a × b አደረኩኝ። ከዛ ምንድነው የሚቀረኝ f እኩል ይሆናል ዋት እዚህ ጋር ማይነስ ነው እያደረኩ ያለሁት እኩል ይሆናል ማድረግ መስራት የለብኝም ኢኳል ዊዝ ኤንድ ኤፍ ደግሞ ምንድነው እንዲሰራልኝ የፈለኩት ዲቪዥን ነው። ኤ ኦቨር ቢ አደርጋለሁ ሰሚኮሎን አድርጋለሁ ማለት ነው። ከዚህ በኋላ ምንድነው ማድረግ ያለብኝ አሁን ፕሪንት አውት እንዲሆን የሚፈልጋቸው ነገሮች ነው። አሁን ጀስት ሲ አውት እላለሁ ማለት ነው፣ ምክንያቱም ፕሪንት እንዲሆን የሚፈልገው ነገር ነው። ጀስት ዴስክቶፕ ላይ ወይ ደግሞ ሞኒተር ላይ ፕሪንት እንዲሆን የሚፈልገው ነገር ነው። ሁሌም ቢሆን ስትሪንግ ፕሪንት ማድረግ ከፈለጋችሁ ዳብል ኮት መስራት የለባችሁ ማለት ነው። መጀመሪያ ፕሪንት እንዲሆን የሚፈልጉት ለምሳሌ አዲሽን ከሆነ a + b ትላላችሁ። ዘን
ይሄ ፕሪንት አውት ይደረጋል ማለት ነው። ጨረስኩኝ። ከዛስ ማነው አዲሽን የሚሰራው ኦፕሬሽን በየትኛው ቫሪያብል ነው? ሲ ማለት ነው። ሲ ከዛ ትጨርሳላችሁ። ግን ኒው ላይን ቀጣዩ ኒው ላይን እንዲወጣልኝ ስለፈልግ ምንድነው ኢንድ ልለዋለሁ። ደግሞ ኢንድ ላይን ማለት ነው። ጨረስኩኝ። አሁን ልክ ራን በምትሉበት ሰዓት ላይ ምንድነው የሚያደርገው ማለት ነው? ሁለቱንም አዲሽን ሰርቶ ይመለሳል ማለት ነው። ሶ እዚህ ጋር ኤረር እያሳየኝ ነው። ኦኬ እዚህ ጋር ሰሚኮሎን ስለረሳው ነው ኤረር እያለ ያለው። ሶ አሁን ቢውልድ ኤንድ ራን ማድረግ ትችላላችሁ ማለት ምክንያቱም ስቴትመንት ነበረ። ስቴትመንት ግን ሁሌ ምንድነው ሰሚኮሎን መርሳት የለበትም ማለት ነው። ሶ a + b 15 ይመጣል ማለት ነው። እዚህ ጋር እንደምታዩት ግን እዚህ ጋር የረሳው ነገር ኢኳል ሳይን ቢኖር ጥሩ ነው። ሶ ኢኳል ታደርጋላችሁ። ከዛ እያንዳንዱ ቢውልድ ማድረግ መርሳት የለባችሁም። አሁን በስርዓት ይሰራል ማለት ነው። ኦፕሬሽኑ a + b = 15 እያለ ነው ማለት ነው። ሶ በዚህ መልኩ ሌሎቹን ምንድነው መስራት እንችላለን ማለት ነው። ሶ ይሄን ኮፒ አድርጌ ላዘውና ሶ እዚህ ጋር ቀጣዩ ምንድነው እንዲሰራኝ የሚፈልገው ማይነስ ኦፕሬሽን ነው። ሶ ማይነስ ትላላችሁ። እዚህ ጋር ምንድነው ማይነስ የሚወከለው ማን ነው? ዲ። ኦኬ ዲ ዘን ለሁሉም አንዴ መጻፍ ትችላላችሁ ማለት ነው። ይሄ ማልቲፕሊኬሽን ነው። ሶ ይሄ ምንድነው ኢ ምክንያቱም ማልቲፕሊኬሽን የሚሰራው ቫሪያብል ኢ ነው ማለት ነው። ሶ ትቀጥላላችሁ። አሁን ምንድነው ኮንትሮል ቪ ትሉና ይሄ ምንድነው ኤፍ ማለት ነው። ሶ አሁን ራን በምትሉበት ሰዓት ላይ ምንድነው አራቱንም ማቴማቲካል ኦፕሬሽኖችን በአንዴ መስራት ትችላላችሁ ማለት ነው። ሶ እንዳያችሁት ከሆነ አሁን ሙሉ መጥቷል ማለት ነው። ሶ ግን ይሄ እዚህ ጋር አንድ ሚስቴክ ሰርቻለሁ። ያ ምንድነው እዚህ ጋር ዲቪዥን ነው ያለበት። አሁን እንዳያችሁት ከሆነ አራቱን ኦፕሬሽን መስራት ችያለሁ ማለት ነው። ሶ ከፈለጋችሁ አዳዲስ ቫሪያብል ክሬት ማድረግ ትችላላችሁ። አለዘርዋይስ ደግሞ ቀጥታ ማቴማቲካል ኦፕሬሽኑን መጻፍ ትችላላችሁ። ለምሳሌ ምን ማድረግ ትችላለሁ? a + b አዲስ ቫሪያብል ክሬት ከማድረግ a + b ማድረግ ትችላላችሁ። ምን አጥፍታችሁ c አጥፍታችሁ c ያስፈልገኝ ከፈለኩ ለምሳሌ ይሄን አልፈልገውም። እዚህ ጋርም ዲክሌር ማድረግ ያስፈልገኝም። ሶ አሁን ምንድነው ያደርገው a + b ያደርጋል ማለት ነው። ይሄ እዚህ ጋር ፕላስ b ይሆናል። ከዛ አሁን ራን ብትሉት ጀስት አዲሽን ውስጥ መስራት ይችላል ማለት ነው። ምክንያቱም እዚህ ጋር ኦልሬዲ ምን ብያዋለሁ ማለት ነው ማቴማቲካል ኦፕሬሽኑን ጀስት አውትፑቱ ላይ ምንድነው እንዲወጣ አድርጌዋለሁ ማለት ነው። ሶ አዲስ ቫሪያብል ክሬት ከምታደርጉ you can use what this ማለት ነው። ሶ አሁን እንዴት አድርጋችሁ addition, subtraction, multiplication with declaring variable or without declaring another variable የሚለውን በሚገባ አሳይቻችኋለሁ። ሶ thank you for watching. Please try to like, share and subscribe this channel to get more videos on C++ programming language. So thank you.